ሰራተኛው እግዚአብሔር በሚል ርዕስ ነው አካፈላችሁ ቅድም እንዳልኩት ለምንድን ነው የምንሰራው የሚሉትን በተወሰኑ በትንሽ ነጥቦች እናያለን የመጀመሪያው እግዚአብሔርን በስራ እንድንመስለው ነው እግዚአብሔር ራሱ ሰራተኛ ነው ቅድም እንዳነበብኩላችሁ በባህሪው ሰራተኛ ነው እግዚአብሔር ደግሞ በነገር ሁሉ እርሱን ምሰሉ ተብለናል እርሱ ቅዱስ ነውና ቅዱሳን ሁኑ ተብለናል እግዚአብሔር እንግዲህ አምላካችሁ ሩሩ እንደሆነ ሩሮዎች ሁኑ ተብለናል እንግዲህ አባታችሁ ቸር ስለሆነ ቸሩኑ ተብለናል እንግዲህ እግዚአብሔር በክርስቶስ ኢየሱስ ይቅር እንዳላችሁ እርስ በእርሳችሁ ይቅር ተባባሉ ተብለናል እግዚአብሔር ፍቅር እንደሆነ እናንተም በፍቅር ተመላለሱ ተብለናል ከሱ ጋር ተያይዞ ያለው እንግዲህ እግዚአብሔር ሰራተኛ ስለሆነ እኛም ስሩ ተብለናል ጥቅሶች ነግራቸዋሉ ሁለተኛው ያነበብኩት ጥቅስ ከአዲስ ኪዳን ዮሐንስ አምስት አስራ ሰባት ነበረ ቤተሳይዳ ጋራ አንድ 38 አመት አልጋው ላይ ተወስኖ የኖረ ሰው ነበረ እዛ መጠመቂያውን ሲጠብቅ የነበረ ሰው ዝርዝሩን አልነገርም እና የዛን ቀን እሁድ ነበረ ጌታ መጣና አልጋህን ተሸክመ ሄድ አለው ፈሪሳውያን ያው እንደምታቆት በባህሪያቸው ወጋቸው ይበልጣል ከሰው ደህንነት ከምንም ነገር በላይ እና ዛሬ ሰንበት ስለሆነ አልጋህን ተሸክመ መሄድ አትችልም አሉት ሰንበትን የሚያከብሩ ሰዎች በጣም አስገራሚ ነው በጣም በጣም የበራ መብራት እንኳን አያጠፉም ሰንበት የሚያከብሩ ሰዎች ማጥፋት ስራ ስለሆነ ማለት ነው እኔ አንድ ጓደኛ ሲናገር ሰምቻለሁ ሰው ቤት ሄዶ ሰንበትን የሚያከብሩ ሰዎች ሰንበት እስከሚገባ ድረስ በር ላይ ቆምን አለ በረንዳ ላይ ቆማ ማን ይከፍትልሃል ብላ መክፈት ስራ ስለሆነ ማለት ነው ከዛ ኢየሱስ እንደዚህ አለ አባቴ እስከዛሬ ድረስ ይሰራላ እግዚአብሔር ውድ ፍጥረትን ፈጥሮ ዝም ብሎ አልተዋትም ፕላኔቱን ይህንን ምናቀውን ፍጥረት ሁሉ ሰስቴን ያደረገው እግዚአብሔርን ነው እሁድም ይሰራል ክረምትና በጋን ቀንና ሌሊትን የሚያፈራርቀው እግዚአብሔር ነው ሰስቴን ዩኒቨርስን በሙሉ ሰስቴን ያደረገ እግዚአብሔር ነው እሁድ ውድ አያርፍም አባቴ እስከ ዛሬ ድረስ ይሰራል አሁንም ይሰራል አላቸው እና አሁን የምታየውትም ፈውስ አባቴ ያደረገው ነው አላቸው ከእሱ ጋር ተያይዞ ስራ ሰው እንዲሰራ የታዘዘው መቼ ነው ብዙ ሰው ስራ የውድቀት ውጤት ይመስለዋል ወይም የኃጢአት ውጤት ይመስለዋል የተወሰነ ነገሩ የኃጢአት ውጤት ነው ነግራቸዋለሁ ቀጥሎ ዘፍጠረታ አንድ 28 ላይ ብዙ ተባዙ ምድርንም ሙሏት ግዟትም ተብሎ ተጽፏል በባህር ውስጥ ያሉትን እንስሶች በምድር ላይ ያሉትን እንስሶች በባህር ውስጥ ያሉትን አሳዎች እና በአየር ላይ የሚበሩትን ወፎች ሁሉ ግዟቸው ከእግዚአብሔር በታች ሆነን እግዚአብሔርን ውክልን እንድናስተዳድር እንድንገዛ ገቨርን እንድናደርግ ሬስፖንሲቢሊቲ ተሰጥቶናል ስራ ነሱ ከእሱ ደግሞ ጠበቅ የሚለው ዘፍጥረት ሁለት አስራ አምስት ላይ ያለው እግዚአብሔር አምላክም ሰውን ወስዶ የአበጃትም የጠብቃትም ዘንድ በኤደን ገነት አኖረው ተብሎ ተጽፏል በኤደን ገነት ያኖረው ዘመ ብሎ አይደለም አበጃት ጠብቃት ተብሎ ነው ስለዚህ ስራ ቅድመ ውድቀት የነበረ ነገር ነው የእግዚአብሔር መልካም ስጦታ ነው ስራ የኃጢአት ውጤት አይደለም ስራ ወርክ ኢዝ ጊፍት ኦፍ ጋድ ይባላል ስራ እግዚአብሔር ለሰው ልጆች ከሰጣቸው መልካም ስጦታ አንዱ ነው በእርግጥ ደግሞ ምን ከዘፍጥረት ሶስት በኋላ የነገርኩን ቃል አልሰማህም ና የሚስትን ቃል እና ፍሬ አትብላ ካልኩ ፍሬ በልተሃልና ምድር ከአንተ የተነሳ የተረገመች ትሆናለች ተብሏል ስለዚህ በህይወት ዘመን ሁሉ በጥረት በግረት በላብ በወዝ ትበላለ ተብሏል እሾህና አሜኬላ ምድር ታበቅልባለች ተብሏል በዚህ ምክንያት የሥራ ቀላል የለውም ሥራ አሰልቺ የሆነው አድካሚ የሆነው ኛውም ስራ አታካቸው ነው በዚህ ምክንያት ነው በኃጢአት ውጤት ነው አንዳንድ ሰው እኔ ኮ ደም ተፍቼ ነው ምኖረው ይላል የስራ ቀላል የለም አይ እኔ ዘና ብዬ ነው የሚሰራው የሚል ሰው አለ ማንም ሰው ደክሞ ነው የሚሰራው ለፍቶ ነው የሚሰራው የግል ይሁን ተቀጥሮ ይሁን የሚያሳዝነው ነገር አዳምና ሔዋን በመብላት በደሉና ለመብላት ተቀጡ እንደ ልብ የሚበላውን የነበረውን ነገር አትብሎ የሚባለው ነገር በመብላታቸው ምክንያት ያኛው ነገር በግድ ሆነ የሚገኘው በድካም ሆነ የሚገኘው በላብ ሆነ የሚገኘው በጥረት ሆነ የሚገኘው ሰይጣን ሰውን የጣለው በምግብ ነበረ ኢየሱስ ክርስቶስም ጋር መጥቶ የመጀመሪያው ፈተናም ምግብ ነበረ ይህንን ድንጋይ ዳቦ አርግ አለው የእግዚአብሔር ልጅ ከሆንክ ዳቦ አርግ አለው በችሎታ ቢሆን ኖሮ ድንጋውን ዳቦ ማድረግ ሳይሆን ጠያቄውን ድንጋይ ማድረግ ይችል ነበር ግን ሰው በእግዚአብሔር አፍክ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ አሸነፈው ማለት ነው እኛ የተሸነፍንበትን አዳም የወደቀበትን አብረን የወደቅንበትን ነገር ጌታ አሸነፈው አንደኛው ምክንያት እሱ ነው ሁለተኛው እግዚአብሔር ስሩ ስላለ ነው አንደ መለኮታዊ ትእዛዝ ነው ይሄ የመጀመሪያ ያልኳቸው እግዚአብሔርን በስራ እንድንመስለው ብያቸዋል ዘፈጥረት ሀያ ማነው ሀያ ዘጠኝ ላይ አስርቱ ትእዛዝ የተጻፈበት ቦታ እንደሆነ ታውቃላቸው አስሮቹ አትስረቅ አትግደል አታመንዝር አትመኝ ምናምን የሚሉት ነገሮች ማለት ነው አራተኛው ትእዛዝ እንደዚህ ይላል ስድስት ቀን ስራ ተግባርህንም ሁሉ አድርግ ይላል ማለት ስለ እረፍት የሚናገር የሚመስለው ቦታ ላይ አብዛኛውን ቀን ስራ የሚል ትእዛዝ ነው ያለው ስድስት ቀን ስራ ተግባርህን ሙሉ አድርግ ይላል ዘጻት ሀያ አስራ አምስት ላይ ደግሞ አትስረቅ ይላል የመስረቅ ኦፖዚት ቃል ሰርቶ መብላት ነው አሁን የሰረቀን ሰው ሌባን ሰው ምከሩ ብትባል ለምን ትሰርቃለ ሰርተ ብላ ነው የምትሉት እሱ ውስጥ አለ ማለት ነው ባይ እና አይሁዶች በዚህ ምክንያት አይሁዶች በጣም ስራ ወዳድ ህዝቦች እንደሆኑ በአለም ላይ ይታወቃሉ እያንዳንዱ አይሁድ ልጁን ሙያ ያስተምራል አይሁድ ስራ ወዳድ ህዝብ ነው በአለም ላይ ስለዚህ በጣም በሁሉም ሀገር ከፍ ያለ ህዝብ ነው አይሁድ ታቃላቸው ሰራተኞች ናቸው ሳይንቲስቶች ናቸው በጣም ትልልቅ ቦታ በዓለም ላይ የደረሱ አይሁዶች ናቸው ቢካ በርትተው ስለሚሰሩ በሁለተኛ ተሰሎንቄ ሶስት 10 ላይ በኋላ ላይ ፈቷል ዝም የቃሉን ብቻ ነገር ልለፍ ከእናንተ ከናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበር ይላል ሊሰራ የማይወድ አይብላ ሰርዙትና ከስሩ እና በኋላ ላይ ነግራችኋል ለምን ማለት እንደሆነ ጳውሎስ በ 18 ላይ ጳውሎስ አቂላ የሚሉትን ሰው አገኘ ይላል አቂላና ፕርስቅላ በጣም የተወደዱ ወንጌላውያን ባልና ሚስቶች ናቸው ሌላ ቦታ ላይ ታገኟቸዋላችሁ አቂላ የሚሉትን ሰው አገኘ ይል ስራቸውም አንድ ነበር ይላል ማለት ጳውሎስ የሙሉ ጊዜ አገልጋይ ብቻ ሳይሆን ሰራተኛም ነበረ ስራቸውም አንድ ነበር ብሎ ይናገራሉ። ሐዋርያው ጳውሎስ ስራውን ነው የሚናገረው እዚህ ቦታ ላይ ስራቸውም አንድ ነበር በእርሱ ዘንድ ተቀምጦ በአንድ ላይ ሰሩ ይላል ጳውሎስ በአንድ ላይ የሚያገለግል ብቻ ሳይሆን በአንድ ላይ የሚሰራም ሰው ነበር ስራቸውም ድንኳን መስፋት ነበር ይላል። ጳውሎስ የአገልግሎት አጋር ብቻ ሳይሆን የስራ ባልደረባ ያለው ሰው ነው ሰው ስለዚህ ቤተክርስቲያን ላይ ከፍተኛ የሆነ የስህተት ትምህርት ተነስቶ ነበር በየዘመኑ የስህተት ትምህርቶች ይነሳሉ ተሰላንቄ ላይ የተነሳው የስህተት ትምህርት እንደ አጀማመሩ ደስ የሚል ነው የሚመስለው ምክንያቱም ኢየሱስ ክርስቶስ ሊመጣ ነው ሰሞኑን ይመጣል በዚህ ሳምንት ሳይመጣ አይቀርም ግፍ አቤል በሚቀጥለው ሳምንት ይመጣል አይነት ሆኖ ሰዎች ሁሉ ይመጣል ማለቱ ጥሩ ሆኖ ግን ቁጭ ብለው መጠበቅ ጀመሩ ቁጭ ብለው እንዴ የምትሰራው ለማን ነው የምትሰራው ነው የምትደክመው ኢየሱስ እኮ ሊመጣ ነው ሰሞኑን ይመጣል ማለታቸው ጥሩ ሆኖ ስራ ማቆማቸው ግን ችግር ሆነ እሱ ነው የስተት ትምህርት የሆነው ቁጭ ብላችሁ ጠብቁት አሉ አግባብ ያልሆነ ባህርያትን ማሳየት ጀመሩ በእንደዚህ አይነት አቅጣጫ በዚህም ዘመን የስህተት ትምህርቶች አሉ ሁል ጊዜም የስህተት ትምህርቶች በመንፈሳዊ አቅጣጫ የስተት ትምህርት አለ በዚህም አቅጣጫ የስተት ትምህርት አለ እንዲሁ ትንንሽ ቪዲዮዎችን አጫጭር የአንድ ደቂቃ የምናምን ቪዲዮዎችን ሳይ በጣም እየሳኩ ነበር እና አንድ ቦታ ላይ የሚያገለግለው ሰው በዚህ አመት ተኝተን እንበላለን አለ እና ሰው ሙሉ አሜን ይላል ማለት እርግማን መሆኑን አልገባቸው አንደኛ ተኝቶ መብላት ትን ይላል ቁጭ ብሎ እንኳን ይሻል ነበረ ሁለተኛ ተኝቶ የሚበላው በሽተኛ ነው በዚህ ዓመት ተኝተን እንበላለን ስላችሁ አሜን ካላችሁ ታምሜ የተኛሉ ማለት ነው ማለት በማንኪያ በምናምን እበላለሁ ማለት እኮ ነው እና በጣም የጌታን ቃል አለማወቅ ነው ተኝቶ ይበላል ተሰርቶ ነው የሚበላው ተለፍቶ ነው የሚበላው ተደክሞ ነው የሚበላው ያኔ ነው የሚጣፍጠው ነገራችኋለሁ ቀጥሎ ማለት የእግዚአብሔር ቤት ውስጥ አንዳንዴ ብዙ አለማስተዋል ነገሮች አሉ እስቲ ብራ በኪሳቸው የያዛችሁትን ብዙ ትኩረት ልሰጠው አልፈልግም ይሄን ነገር እንዲሁ አንስቼ ብቻ ለማለፍ ነው ማለት ይህን አድሬስ ለማድረግ አይደለም የኔ ጉዳይ እስቲ ኪሳችሁ ውስጥ ያለውን ብር አውጡ ምናምን ይባልና እስቲ መቶ ብር ያላችሁም ሁለመቶ ያላችሁም ያላችሁን ሁሉ አውጡ አሁን እጸል ላችኋለ መቶ ብሩ መቶ ሚሊዮን እንዲሆን ሁለመቶ ብሩ ሁለመቶ ሚሊዮን እንዴት ነው ማስተዋል የለም እንዴ ወንድሜ አንተ ባንኩ ሶስት ቢሊዮን ጋባ ሶስት ቢሊዮን ከገባ ነገ ስር ቤት ነ ታመጣ ታመጣ ሶስት ቢሊዮን ታመጣ በመንግስት መነፅር ስር ነው የምትሆነውሶስት ቢሊዮን ዝም ብሎ ነው እንዴ በጣም ኑሮ የረከሰው እንደዚህ አይነት ቦታዎች ነው በጣም ኢንፍሌሽን በዛ ምን አለ አነስ አነስ አርጎ ቢነግረ አስራአምስት ቢሊዮን ብር ታገኛለ ቢባልኩ ሀሜን እላለሁ ሶስት ቢሊዮን እንዲ ላደረገው ነው ሁለተኛ ተሰሎንቄ ሶስት ከስድስት ከአስራ ሁለት ያለውን ቃል ለንብብላችሁና ትንሽ ነገር እሱ ላይ ልናገር ሁለተኛ ተሰሎንቄ ሶስት ከስድስት ከአስራ ሁለት እንደዚህ ይነብባል ወንድሞች ወይ ከእኛ እንደተቀበለ ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስም እናዛቸዋለን ይላል እኛ ልትመስሉ እንዴት እንደሚገባ ራሳችሁ ታውቃላችሁና በእናንተ ዘንድ ያለ ስርዓት አልሄድንምና ስምንት ከእናንተ ዘንድ በአንዱ እንኳን እንዳንከብድበት ለሊትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም አዋርያው ቆዶ እንዲ መብት አለው ዘጠኝ ይህም እኛ ልትመስሉ ራሳችን እንደ ምሳሌ እንሰጣችሁ ዘንድ ነበር እንጂ ያለስልጣን ስለሆነ አይደለም እስር ደግሞ ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ስራ ከቶ ሳይሰሩ በሰው ነገር እየገቡ ማያጩ ማይሰራ ሰው ምንድነው የሚያደርገው በሰው ነገር ውስጥ መግባት ጊዜ አለዋ ያለ ስርዓት ከእናንተ ዝነ ስለሚሄዱ ስለ አንዳንዶች ሰምተናልና እንደዚህም ያሉትን በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ አያቸሁ እየለመኑ መብላት ጀመሩ ጌታ ይመጣል ብለው አልሰራም ብለው ቁጭ ብለው መለመን ጀመሩ የገዛ ብሉ ነው ስብከቱ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን አለን ብሎ ይናገራል ያለ ስርዓት ከሚሄዱ ወንድሞች ራቁ ከሰነፍ ስራ ከማይሰሩ ሰዎች ራቁ እኛ ያለ ስርዓት አልሄድንም በማናችሁም ላይ አልከበርንም የራሳችንን እንጀራ ኔ የበላ ነው ብሎ ጳውሎስ ይናገራል ቁጥር ዘጠኝ ላይ አሁን እንዳነበኩት ይህም እኛን ልትመስሉ ራሳችንን እንደ ምሳሌ እንሰጣችሁ ዘንድ ነበር እንጂ ያለ ስልጣን ስለሆነን አይደለም ይላል ጳውሎስ መብት ነበረው ስልጣን ነበረው ወንጌልን የሚሰብኩ ከወንጌል ቀለብን እንዲቀበሉ ጌታ ደንግጓል ይለው መብቱ ነው የሚያበራየውን በሬ አፉን አትሰር እግዚአብሔር ስለ በሬዎች ይገደዋል ወይ ስለ እኛ የተናገረ አይደለም ወይ ብሎ ይናገራል በሬ ያበራየ አልፎ አልፎም እንዲህ በላይ ይፈቀድለታል እህል እኮ ነው የሚያመርተው ከቶ በገዛ ገንዘቡ በውትድርና የሚያገለግል አለ ወይ ብሎ ይጠይቅ ይገርማል እኮ አሁን የኢትዮጵያ ወታደር ጠመንጃና ጥይት ስጥቅና ምናምን መርካቶ ሄዶ ገዛል ረ ተሰቶትም እንደገና ደሞዝ ደሞ ሁሉ እንደሱ ነው ወንጌልን እያገለገለ መብቱ ነው ጳውሎስ ይህንን መቀበል ግን ምሳሌ እንደሆንላችሁ በመንፈሳዊ ነገር ብቻ አይደለም ምሳሌ ተግቶ የመስራት ምሳሌ ራስን የመቻል ምሳሌ የገዛ እንጀራን የመብላት ምሳሌ ነው ጳውሎስ እነ ጴጥሮስ እኮ አላደረጉም ጴጥሮስ ሙሉ ጊዜያቸውን የሰጡ ማጥመዳቸውን ትተው ሙሉ ጊዜያቸውን የሰጡ ልክ ነው ጳውሎስም ልክ ነው ኢየሱስ ክርስቶስ መብቱን ሁሉ እንደተወ ጳውሎስ ደግሞ መብቱን ሁሉ ተወ መስራት ማለት እንዲቀላል እንዳይመስላችሁ ማለት ድንኳን ሰፊ ነበረ ማለት ድንኳን ለመስፋት ሲሄድ በአንድ እጁ ወስፌ ይዛል መወጠሪያ ይዛል ማለት ነገር ነው የሚያዘው በዚህ እጁ ደግሞ ባይብል ይይዛል ጳውሎስ በአንድ እጁ ስራ በአንድ እጁ ደግሞ የጌታን ነገር ይይዝ ነበር ሐዋርያ የሆነ ከዚህ መጽሐፍ ውስጥ ከሀያ ሰባቱ ከአዲሱ ኪዳን ከሀያ ሰባቱ አስራ አራቱን የጻፈ ቀንና ሌሊት የሚጸልይ ብዙ ጊዜ እስር ቤት የገባ በጣም ይጸልይ እንደነበረ መጽሐፍ ውስጥ ማወቅ ትችላላቸው ይሄ ሁሉ እያደረገ ይሰራ ነበር ስራ አስር ላይ የሚለው ከእናንተ ጋር ሳለ ሊሰራ የማይወድ አይብላ ብለን አዘናችሁ ነበር ይላል የማይወድ አይብላ የማይሰራ አይብላ አይደለም የሚለው የተለያዩ ነገሮች ናቸው እኔ ልጆኜ ጎረምሳ ሆኜ በአብዮቱ ጊዜ እንደኔ ከፍ ያላችሁ ሰዎች ካላችሁ ታውቃላችሁ ኮሚኒዝም መፈክሩ የማይሰራ አይብላ ነበር ሂ ዳዝ ኖት ወርክ ሻል ኖት ኢት በ1917 ዓ.ም ም ኤሊች ሌኒን የተናገረው ንግግር ነው የማይሰራ አይብላ ምክንያቱም ሰውን እንደ ማሽን ነው የሚያየው ኮሚኒዝም የማይሰራ ሰው መኖር የለበትም ነው የሚለው መጽሐፍ ቅዱሳችን ግን የሚለው ሊሰራ የማይወድ አንዊሊንግ ቱ ወርክ ምክንያቱም ሳይሰሩ የሚበሉ ሰዎች አሉ ህፃናት ሳይሰሩ ነው የሚበሉት ስራ ያላገኙ ሰዎች ሳይሰሩ ይበላሉ አቅመ ደካሞች በሽተኞች ስደተኞች መስራት አይችሉ ስለዚህ እነሱ ይበላሉ እነሱ አይብሎ አይደለም መጽሐፍ ቅዱስ የሚለው ሊሰራ ማይወድ መስራት እየቻለ ማይወድ ማለት ነው የሚቀጥለው ሀሳቤ ለስራ ምን ምን እናገኛለን አንደኛው ስራ መኖሪያችን ነው ሚንስ ኦፍ ሰርቫይቫል ነው ነምበር ዋን በጣም አንደኛውና ቀዳሜው ሰው የሚሰራው ለመኖር ነው የመጀመሪያው ራሳችንን የምንችልበት ጉዳይ እሱ ነው በአንደኛ ተሰሎንቄ አራት አስራ ሁለት ላይ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናለን አለ ምክንያቱም ካልሰራችሁ ችግር ስለሚፈጠር መኖር አትችሉም ያልሰራ ሰው መኖር አይችልም ነምበር እሱ ነው ሁለተኛው ከኛ ተርፎ ለቤተ ክርስቲያን መስጠት የምንችለው አስራታችንን መባችንን በኩራታችንን ልዩ ስጦታችንን ለቤተ ክርስቲያን መስጠት የምንችለው ደግሞም ለሌሎች ማካፈል ለቤተሰቦች ለቅዱሳን ለድሆች ለሚያስፈልጋቸው ማካፈል የምንችለው ስንሰራ ነው ቅድም መባስ ይዞር እኔም የምችለውን ነገር አድርግ ያለው ከየት መጣ ብትሉኝ ደግሞ ዜ ነው ነው እናንተም እንደዚህ ነው ያደረጋችሁት 34 ላይ እነዚህ እጆቼ በሚያስፈልጉኝ ነገር ለእኔና ከእኔ ጋር ያላሉት እንዳገለገሉ እናንተ ታውቃላችሁ አለ ጳውሎስ በአንደበቱ ብቻ ሰባኪ አይደለም በእጁም ሰራተኛ ነበር እነዚህ እጆቼ እኮ እኔን ብቻ አይደለም ለእናንተ ሁሉ ተርፈዋል እያለ ይናገራል በኤፌሶን 428 ላይ ደግሞ የሰረቀ ከእንግዲህ ወዲህ አይስረቅ ይላል ማለት መጽሐፍ ቅዱስ ሁለት ስቴፕ ነው የሚሄደው ማለት የሚጠለውን አትጥላ ብሎ አይቆምም ቀጥሎ ደግሞ ነገር አለው ምን እና አትስረቅ ብሎ አይቆምም ቀጥሎ ደግሞ አለው የሰረቀ ከእንግዲህ ወደ አይስረቅ እሱ ሙሉ አይደለም የሚሰርቅ የነበረ አለመስረቅ ጥሩ ሰው ጥሩ ሰው መሆን ነው ክርስቲያን ሲኮን ግን ሲመቱ እኮ ዝም ማለት ክርስትና አይደለም ታጋሽነት ነው ሲመቱ መመረቅ ሲረገሙ መመረቅ ክርስትና ነው እሱ ነው ክርስትና በዚህ በኩል ስትመታ መታኝ አደል ብሎ መሄድ ታጋሽነት ነው በዚህ በኩል ስትመታ ወንድ ይቀራል በዚህ በኩል ማለት ክርስትና ነው እንደ መጽሐፉ የሰረቀ ከእንግዲህ ወዲያ ነገር ግን በዚህ ፈንታ በምን ፈንታ በመሰረቅ ፈንታ ለጎደለው የሚያከፍለው እንዲኖርለት በገዛጆቹ መልካምን እንዲሰራ እየሰራ ይድከም ይላል ድሮ የዚህ ሰውየ ጣቶች እንደዚህ ነበር የሚገቡት ሌባ እንዲ ነው የሚወስደው ታቃላችሁ አይደል አሁን ግን እንዲህ ነው የሚሰጡት ከመስረቅ ወደ መስጠት መቼ ሰርቶ ይላል እዚህ ቦታ ላይ ሌላ ምን ይገኛል ቢባል የስራ ቦታችን በጎ ተጽዕኖ የምናደርግበት ኮንትሪቢዩት የምናደርግበት ቦታ ነው አስተማሪው ተማሪዎችን ያስተምራል ሐኪሙ በሽቶኞችን ያድናል እግዚአብሔር በረዳው መጠን እግዚአብሔር በፈቀደ መጠን በቻለው መጠን አናጢው ቀለም ቀቢው ቤታችንን ያሳምራል ትራፊኩ የመንገዱን ምስቅልቅል ያስተካክላል ከደሞዙ ባሻገር ያንን ያደርጋል ህይወታችን ሁሉ ለጌታ እንዲሆን ተጠርተናል ወገኖቼ ክርስትና እሁድ በሚባል ቀን ቸርች በሚባል አጥር የተገደበ ነገር አይደለም ሁሉ ቦታ ክርስቲያን እሁድም ክርስቲያንን ሰኞም ክርስቲያንን ሮብም ሐሙስም አርብም ክርስቲያን አንዳንድ ሰው ሁሉ ጊዜ ክርስቲያን አይደለም አንዳንድ ሰው ሁሉ ጊዜ አይደለም እሁድ ድ ነው ክርስቲያንነቱ እሁድ ቸርች ይመጣና ክርስቲያን የሆንና ሰኞ ወይ ያላውን እንዴት አድርጎ እንደሚሞልጨው እቁምም ላይ እድርም ላይ የትም ላይ መስሪያ ቤትም ትዳራችንም ላይ ልጆቻችንም ጋር የትም ክርስቲያኖች ነን አንድ ሰው በቀድሞ የቆየ ጊዜ ነው ለምን አታገባም አለኝ ጌታን እየጠበቅኩ ነው አልኩት ትዳርኮ መንፈሳዊ አይደለም አለኝ እኔ መንፈሳዊና ስጋዊ የሚባል ሁለት ዲፓርትመንት የለኝም በጣም አበዛህ ካላላችሁኝ ዛሬ ቁርሴን እንኳን የበላሁት ለእግዚአብሔር ክብር ነው የምትበሉ ወይም የምትጠጡ ወይም ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት ይላል እንግዲህ ከመብላት ለሰው የሚቀርብ ነገር የለም ምንበላው እንኳን ለመኖር ከሆነ መኖራችን ለጌታ ክብር ከሆነ ምንበላው ለጌታ ክብር ነው ማለት ነው ኤ ቱ ቢ ቱ ሲ ቱ ሲ ማለት ነው ሎጂክም ለሚፈልግ ሰው ስለዚህ ኮንትሪቢዩት የምናደርግበት ቦታ ነው ብርሃንና ጫው የምንሆንበት ቦታ ነው መስሪያ ቤታችን እና ሁሉ ጊዜ ክርስቲያኖች ነን ሁሉ ቦታ ላይ አንዳንድ ሰው መኪና ሲነዳ ክርስቲያን አይደለም የለም ጭንቅላ ድድሩ ብሎ ምን ይላል እዚህ ስቸርች ሲመጣ መንገድ ላይ ጌታ የለም እዛ ሳንቲሜን ታመጣለ ታመጣለ ር ር ሪስቲን በሁሉ ቦታ አማኞች ነን የጌታ ነን የትም ጎረቤትም ላይ ዋ በሚደፉንም ጎረቤት ላይ ከኋላ ክላክስ እያደረገ ሊያሳብድ በሚደርስ ሹፌርም ላይ መልሳልሰጥም ብሎ በሚያመናጭቀን ወያላ ፊት እቁብም ላይ እድርም ላይ መሰራቤትም የትም ክርስቲያኖች ነን አንዱ የአገልግሎት ቦታችን ስራችን ነው ከዛ ቅጥሎ ስራ የጠለቀ የደስታ ምንጭ ወይም የእርካታ ምንጭ ነው ለምን ካላችሁኝ ሰው የተሰራው እንደ ሰሪው ሊሰራ ስለሆነ ስትሰሩ እርካታ አለው አድካሚም ቢሆን እግዚአብሔር እኮ ጥምን ብቻ አላስቀምጠም እርካታንም አብሮ አስቀምጧል ረሃብን ብቻ እኮ አልሰጠንም ጥጋብም አስቀምጧል ስራ እኮ ማሰልቸትና ማድከሙ ብቻ አይደለም እርካታና ደስታም አለው ስራ ይሄ ደግሞ ከእግዚአብሔር ነው የተሰጠው ይላል መክበብ እንደዚህ ይላል ምክብብ 224 ላይ እንደዚህ ይላል ለሰው ከሚበላና ከሚጠጣ ከሚበላና ከሚጠጣ በድካሙም ደስ ከሚለው በቀር የሚሻለው ነገር የለም ይህም ደግሞ ከእግዚአብሔር እጅ እንደተሰጣየው ምኑ መብላት መጠጣት መደሰት በድካም መደሰት ከእግዚአብሔር የተሰጠ ነው ያለ እግዚአብሔር የበላ ደስ ብሎት ያለ ፈቃድ የበላ ደስ ብሎት እስተላን የቀመሰ ማን ነው የተሰጠው ይላል ወገኖች በስራ ከደሞዝ ያለፈ ከገቢ ያለፈ እያንዳንዳችን በምንሰራበት ኤንቫይሮሜንት በጣም የሚያረካ ነገር አለ እኔ እድሉ ስለተሰጠኝ እኔ ነገራችኋለሁ እንጂ እያንዳንዳችሁ የምትሰሩ ሰራተኞች የምትሉት ነገር ይኖራል ያ ሁላችንም እኔ እንደ አይን ህክምና ውስጥ እንደቆየ ሰው በጣም አስገራሚ አስገራሚ ነገሮች ያለው ለምሳሌ በአይን ሞራ ሁለቱም አይነት ስውር ሆኖ አምስት ዓመት ያው እኛ ማህበረሰብ ድሃ በመሆኑ ሌሎች ሀገሮች እንደዚህ አይሆንም ማለት ያደጉት ሀገሮች ላይ እንደሱ አይከሰትም ሰው ሁለቱን አይኑን ታውሮ አምስት ዓመት አስር ዓመት አስራ አምስት ዓመት የቤቱ ቁጭ ብሎ ለሚታከም ለ15 ደቂቃ ለ ደቂቃ ሰርጀሪ የሚታከም የቤቱ ቁጭ ብሎ አይነ ስውሮ መኖሩ በጣም ነው ልብ የሚሰብረው በጣም እና ሰዎች ኦፕሬሽን ሆነው በማግስቱ ሲያዩ ይሄ ተሸፈንላቸው ነገር በማግስቱ ተነስቶ ሲጮሁ ማየት በጣም ያስደስታል በጣምም ያሳዝናል። ማለት ኤትችኖት ፕንድ ሊሆን አይገባውም ነበር ደግሞ አሁን መሆኑ ደግሞ ደስ ያሰኛል አንድ ምሳሌ ልንገራችሁ ማለት ብዙ ሺዎች ይህንን አይቻለሁ በአገር ውስጥም ከሀገር ውጭም ይህን ነገር አይቻለሁ አንድ ቦታ ላይ ህክምና ቦታ ሄደን ሰርጀሪ የሚሰራበት ቦታ ነው ገጠር ነው በሬዲዮ ተነግሮ ብዙ በሽተኞች መጡ አንዱ የመጣ ሰው ከልጅነቱ ከአስር ዓመቱ ነው እንደዚህ ጀምሮ አይነ ስውር የነበረ ሰው ነው ከተማ ውስጥ መጣ ግርግር ነበር ጦርነት ነበር ገጠር ገባ ቤተሰቦች ሀብታሞች ናቸው አጋቡት ልጅ ወለደ እና ከዚያ በኋላ ያንን ሬዲዮ ሰምቶ መጣ መቶ ከመጣ በኋላ ኦፕሬሽን ተደረገ ሁለቱን ማይን የእኛ ቲም ኦፕሬት አደረገው በማግስቱ ሳይ ለመጀመሪያ ጊዜ ሚስቱን ሲያይ ለመጀመሪያ ጊዜ ልጆቹን ሲያይ ማየት በቃ ቆሞ መቋቋም አይቻልም ይህ እንደዚህ አይነት ነገር ማለት ዞር በላችሁ ነው ብትሄዱት ማለት ድሆች ስለሆነን ማለት ነው አንዳንዴ ይበሳጭ አለው እንደዚህ አይነት ነገር ለምደው ቸርች ማታረገው ውላሉ ማለት ያም በሰው ተደረገ አልል በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ነው ብዬ ነው ማምነው ሐኪሙም የሚረዳው እግዚአብሔር የረዳውን ግን ራሱ ቸርች እንደዚህ ለምን የሚታወቅ ሰው አይነት ስውር የሆነ ሰው ለምብርግ ብሎ አይሄድም ለምንድን ነው እዛም አይሆነው ብዬ ግን እግዚአብሔር እንደኔ የሚቀና አይመስለኝ ግድ ልም እሱ በራሱ ጊዜ ነው ክብሩን የሚገልጠው ጠበቃ በግፍ የተነጠቀውን ሰው በግፍ የተነጠቀውን ነገር ሲመለስለት የዛን ቀን የሚተኛው መኝታ በጣም ከፍተኛ ነው አስተማሪው ተማሪዎቹ ተመርቀውለት ወግ ይዘው ጋአሁኑን ለብሰው ሄደው ስራ ይዘው ሲሰሩ ማየት ትልቅ ነገር ነው ገበሬው ምርቱ ደርሶ ውጪ ወጥቶ እንዲህ ሲያይ ያለው እርካታ የተለየ ነው የቤቷ መቤት ምግብ ሰርታ ባሎቿና ባሏና ልጆቿ እየጣፈጣቸው ሲበሉ ሲሻሙ ሲታይ እንዲህ ወገቧን ይዛ እግዚአብሔር ይመስገን ስትል ማየት ትልቅ ነገር ነው ትልቅ ነገር ነው በስራ እርካታ አለ በስራ ደስታ አለ በልዩ ልዩ ስራ

ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳይሆን ለጌቶቻችሁ በሁሉ ተገዙ ለታይታ እንዳትገዙ የሰው ባህሪ ነው ለታይታ እትዬ ሲመጡ ተፍ ፋዘር ሲመጣ ማጥናት አለቃ ሲመጣ መጻፍ ተግቶ መታየት እኔ ነኝ የምሰራው ማለት ይሄ የሰው ባህሪ ነው ለጌታ እንደምታደርጉት ሁሉን በትጋት አድርጉት ቤት ውስጥም ያለችው ሰራተኛ ጌታን የምትፈራ ከሆነ የወንበሩን ላይ ሰው የጠረጴዛውን ላይ ሰው የጠረጴዛውን ስር ትውለውላለች ጌታ ያላ የርስትን ብድራት ትቀበላላችሁ ይልና የምታገለግሉት ጌታ ክርስቶስን ነው የት መስሪያ ቤት የምታገለግዩ ጌታ ክርስቶስን ነው የት እኛ ቤት አገልግሎት ብዙ ሰው የሚያስበው እዚህ መድረክ ላይና በማይክ ነው አገልግሎት በህይወታችን ሁሉ ነው እግዚአብሔር ባስቀመጠን ቦታ ሁሉ ነው የምታደርጉትን ሁሉ ከልባቸው አድርጉት እኛ ሁለት አለቆች አሉ ብዙ ጊዜ መስሪያ ቤት የምነግራቸው እንደሱ ነው እኔ ሁለት አለቃ እኔ ያለኝ እዚህ መስሪያ ቤት ያለው አለቃ አለ ደግሞ የሰማይ አለቃ አለኝ ከዚህ መስሪያ ቤት ደሞዝ አገኛለው ከሰማዩ አለቃዬ ደግሞ ብድራት ነው አንዳንድ ጊዜ እዚህ መስሪያ ቤት ትደክሙና ትለፉና ደም ትተፉና ምንም ሳትባሉ ምንም ያላደረጋችሁት መስሪያ ቤት ከፍ ከፍ ትደረጋላችሁ ለምን እግዚአብሔር ብድራቱን በራሱ ጊዜ ስለሚሰጥ ማለት አሁን ምን አድርጌ ነው ሁሉ ነገር ትላላችሁ እዛ እዛ ጋር ያረጋችሁት ነገር እግዚአብሔርን ስትፈሩ ስንፈራ ጥሩ ሰራተኞች ነው የምንሆነው አንድ ምሳሌ ልንገራቸው አንድ ቦታ የምሰራበት ቦታ ላይ በጣም አልግሞች አልምጦች ሰራተኞች ጋር ገባው አንድ ዩኒቨርሲቲ ዩኒቨርሲቲ ሆስፒታል ነው በጣም አልግሞች ናቸው በጣም በፈገግታ ይመጡና ዶክተር ዛሬ ኦፕሬሽን የለም ይለኛል ምናው ስል ዋ የለች ብኮ በደስታ በባል አለ አዎ አምጡ እንታጠበለ በባል ችግር ለምን ያሳያችኋሉ እንዴት እንደሚደረግ ዝም ብሎ እንደንጀራ አይደለም የምታጠበው ኦፕሬሽን ሲሆን የተለየ አይነት አስጠጣጠባለ እኔ አምጡ ውሃ ሳይኖር ምናምን አለ ውሃ በባል ይዛችሁ ነው ውሃ ተጣጥበን እንገባና እንሰራለን ሌላ ጊዜ ደግሞ ይመጣሉ በከፍተኛ ፈገግታ ዶክተር አልኮል እኮ የለም አልኮል የለም ለምን አታመጡ አልተገዛም ተባለ አልተገዛም እንግዲህ መንግስት ቤት አልኮል እስከሚገዛ ድረስ የወለድካት ልጅ ታድጋለች በጣም ቢሮክራሲ ማት ነው እንትኑ ጋር ሄዶ ተፈርሞ ምን ብሎ ጨረታ ወጥቶ ብላም ድክም ነው ያደርግህ ምንም ብትሆን አንዱን ጠርጭና አልኮል እዛ አለ አይደል ያን ነበር አንድ ሊትር ግዛናና ለመንግስት ቤት እኔ እንጀራ መበላው እዚህ ነው ክብር ለጌታ ይሁን ጌታን በስራ ማገልገል ይቻላል በመንግስት መስሪያ ቤት ውስጥ ያላችሁ እግዚአብሔርን እየፈራችሁ አገልግሎ በጣም ብዙ ሰውን የሚያስለቅሱ በየቦታው አሉ ወንድሞች የሚባሉ የሚቀጥለውን ኦፈር ሌተሩን የሥራ ቀጥረህን ምሰጠ የሚቀጥለውን ደሞዝን ስከለቀክልኝ ከለቀክልኝ ነው ብለው እዚህ ውስጥ መጥተው ደግሞ አሌሉያ አይሰማህም ከሱ ደግሞ አስራት የሚያወጡ የደም ገንዘብ ለእግዚአብሔር አይሰጥም ፈሪሳውያን እንጠይቃቸው እርኩሰት የሞላው የተቀላቀለ ክፉ ከርኩሰት የመጣ ከኃጢአት የመጣ ነገር እዚህ እንዳታመጡ ካለ ሰው መጀመሪያ ጌታ እኔ ብሬን የምሰጥ ህይወቴን ከለወጥ ከበኋላ ነው አሁን ባለመስጠት አከብረሃለሁ በሉት በጣም ብዙ የሚያስለቅሱ ሰዎች አሉ እ አንድ ቦታ ላይ አንድ ቦታ ከወንድሚ ጋር የገዛ ነው ቦታ ነበር እና አካባቢው በሙሉ አጠረ እና ስልክ ደወልና እዛ ያለውን ሰው የኛን ማሳጠርልን ስለው አይ የሻይ ያስፈልጋል አለ ምንድን ነው የሻይ ስለው አስር ሺህ ብር የሻይ ያስፈልጋል እኛ ሰፈር እኮ ሻይ አምስት ብር ነው አልኩት አይ አስር ሺ ብር የሻይ ካልተሰጠ አይታጠር ማለ ይቅር አልኩት ቀር ሄደ እዚአብሔር መኖሪያ የዘላለም አምላክ ነው በግል የምትሰሩ ትርፋችሁ ጽድቅ ይሁን ጌታ ይረዳችኋል ላች የሰው ልጅ ማታ ማታ ስንት አገኘህ ሲል እግዚአብሔር እንዴት አገኘ ነው የሚለው ላ ልጆቻችሁ የያዙት ገንዘብ መጠን የሚያስገርማቸው የሰፈር ልጆች ናቸው እና እናት ግን ኪሪስ የሚሆነው ልጆቹ እንዴት እንዳገኙት ነው አንተ ልጅ ከየት መጣ ነው የሚለው አባት የሰፈር ልጅ ስንት ይዛል ሚን ይገዛል ነው የሚለው ተርፋችሁ ጽድቅ ይሁን እግዚአብሔር ቆጥሮ ይሸልማችኋል በእውነት ስሩ በእውነት መስራት ይቻላል ዋጋ ያስከፍላል አው እግዚአብሔር ግን ቆጥሮ ብድራትን አንድ ቀን ይከፍላል አጠራቅመ ይከፍላል በድህነታቸው የሚታወቁ መሐንዲሶች አቃለው ድዎች ምንም የሌላቸው እሱ ከደረሰሽ በትክክል ነው የሚሰራልሽ ጸልይ ብቻ ተብለው የሚካሄዱ ደምንባ የሚያስለቅሱ እኛ መካከል ያሉ እኔም ጭምር ማለት እንደዚህ አይነት ደግሞ ሰዎች አሉ በየቦታ ተመለሱ እግዚአብሔርን በስራችሁ አክብሩት አለፍኩት እሱ የቤት መቤቶች በጣም ደስ እያለኝ ነው ስለነሱ እነሱ ማወራ የቤት መቤቶች ስራ የለኝ ማት በሉ በቤቴ ለቤቴ ነው የምሰራው በሉ ባልን መንከባከብ ልጆችን ማሳደግ የስራ ሁሉ ስራ ነው ምክንያቱም በእናቶች የሚያድጉ ልጆች የተለዩ ልጆች ናቸው በአፉ ጡት በጆረው የእግዚአብሔርን ቃል ከህፃንነቱ ጀምሮ የእስራኤል ነፃ የሆነ እዚህ ውስጥም ብዙ ጀግኖች አላችሁ ስንት እግዚአብሔርን የሚፈሩ ስንት ቦታ የደረሱ ያደረሳችሁ የቤትም ቤቶች አላችሁ እግዚአብሔር ይባርካችሁ እግዚአብሔር ዘመናችሁን ይባርክ የልፋታችሁን ፍሬ ይስጣችሁ በጌታ በኢየሱስ ክርስቶስም ተባረኩ እኔ ሞክሬ ስላልሆነልኝ ነው ባለቤቴን የእኔ ደግሞ ይበቃል አንቺ አርፈሽ ቤቱ ልጆቹን አሳድግ ይችላት አልችልም እኔ ስራ ወድ ያለው ላይ ደግሞ ስራም ጎበዝናት እንቢ ብላ አለሳካ ብሎኝ ነው የተሳካላችሁ እንኳ ጌታ ረዳችሁ እንደዚህ ይላል ስለእናንተ ሲናገር እንደዚህ ይላል ቆነጃጅ ይላል አማርኛው ስለ ደምግባት ግባት ምና የሚያወራ ነው የሚመስለው አማርኛው እንግሊዝኛው ግን ያንጉመን ነው የሚለው እናንተ ወጣት ሴቶች እንደማለት ነው እንደሱ ነበር መተርጎም ያለበት የሚመስለኝ እና እንደዚህ አድርጉ ይላል ባሎቻቸውን የሚወዱ ቲቶ ሁለት አራት ላይ ነው በኋላ አንብቡት ባሎቻቸውን የሚወዱ እነማ ያንጉመን የቤት መቤቶች እኛ በእኛ ሀገር ቋንቋ ማለት ነው ባሎቻቸውን የሚወዱ ልጆቻቸውን የሚወዱ ራሳቸውን የሚገዙ ንጹዎች በቤት የሚሰሩ ለባሎቻቸው የሚታዘዙ ሆኑ ይላል የሚገርመው ነገር በቤት የሚሰሩ ይልና ንጹዎች ይላል አብሮ ማየድ ነገር ነው ምን ማለት ነው በቤት ስሩ ደግሞ ሽንኩርት ሽንኩርት እንዳትሉ ጭስ ጭስ እንዳትሉ ሁለት አይነት ካልሲ እንዳታረጉ ቄቤ የተቀብታችሁ ኩርቱ ፌስታን እንዳታረጉ ለምን ይላል የእግዚአብሔር ቃል እንዳይሰደብ ጸደት ብለሽ ስነት ብለሽ ስራሽን ስጨርሽ ቁጭ ብለሽ ቲቪ ልጆች ከትምህርት እስከሚመጡ ድርስ የእግዚአብሔር ቃል አለበለዚያ ይሰደባል ይላል ባልሽን ፍሪ ልጆችን ውደጂ በቤት ስሪ እግዚአብሔርን ፍሪ መልካሙኝ መልካም በማድረግ የተመሰከረላቸው ይላል አቤት መዝሙራ አቤት ጸሎቷ አቤት ዝማሬው አይደለም። አቤት ባሏን ስትወድ ባሏን ስታከብር ቀዳም ላኳተዩ የሆነ ማለት በሌላ ነገር እንዳትረዱኝ በጣም ታከብረዋለች ለማለት ብቻ ነው ልጆቿ የእሱ አቤት ማንኪያ እንኳን አደራደሩ ይለያል እንዲህ በቁመት ነው የሚሰለፈው ቤቷ በውጭም ብትሰሩ የቤቱ ኃላፊነት የቤቱ ፕሬዚዳንት እናንተ ናችሁ ያችም እንወዳትን ሴት ታቃላችሁ አደለ ምሳሌ አንድ ላይ ያለችው ልባምን ሴት ማን ያገኛታል አሊልና ዋጋዋን እዛ ላይ ይናገራል ዋጋዋ ይልና ከቀይ እንቁ ይልቅ እጅግ ይገርም እኮ ነው መጀመሪያ ቀይ እንቁ እንቁ ብቻ አይደለም ቀይ እንቁ ነው ከዛ በኋላ ደግሞ ትበልጣለች ብቻ አይደለም እጅግ የባሏም ልብ ይታመንባታል ይላል ጌታ እንደዚህ ያድርጋችሁ ታዲያ ባሎችም ልጆችም መገዝ አለባችሁ ተማሪዎች የአሁኑ ዋና ስራችሁ መማር ነው ክርስቲያን ትጉ ሃርድ ወርከር ሊሆን ነው የሚገባው አንድ ነገር ልንገራችሁ እግዚአብሔር ደካማን ይረዳል ሰነፍን ይቀጣል በድካማችን ነው እንጂ የሚረዳን በስንፍናችን አያግዘን ይቀጠናል የስንፍናችንን ፍሬ ነው በለው ሰነፎች አትሆኑ ወላጆች ከልጆች ጋር በተያያዘ ልጆቻችሁን በጌታ ቃል እንደምታሳድጉ በትምህርት እንደምትከታተሉ በስራ ስትከታተሏቸኋላችሁ ሉቃስ ሁለት አንድ ላይ ኢየሱስም ይታዘዝላቸው ነበር ይላል ጌታ እኮ ነው የሰማይና ምድሩን የፈጠረ ጌታ የአናጢ ልጅ ነው በሰው እንጨት ያቀብላል አንዳንድ የቀላሉን ነገር ይመታል። ሚስማር ገስቶ ይመጣል ቤት ያጸዳ ማለት ነው ይታዘዝላቸው ነበር ማለት በቤት ውስጥ ባለ ጉዳይ የእናንተ ልጆች አልጋቸውን ያነጥፋሉ የበሉበትን ያጥባሉ እሻይጠቡ ያነሳሉ ሴቶች ልጆቻቸው ከፍ ከፍ ያሉ ሴቶች ልጆቻችሁ ዶሮ ይገነጥላሉ ፒዛ ይሰራሉ እሱም ይቅር ሽ ሽሮ ይሰራሉ ቡና ያፈላሉ እኛ ቤት ልጆች እኔ ቤት ያሉት ልጆች ሰራተኛን ማዘዝ ክልክል ነው አይቻልም ውሃ ሲጭኝ አይቻልም ተነስ በር ክፈጭ ክፈት ምናምን አብሪ ይድነብራ ነው የሚባለው እንኳን እነሱ እኔ እንኳን ሰራተኛ አላዝም ቤት ውስጥ እዝ ሰንሰለት ይጠበቃል ባለቤት እኔ ምግብ እንኳ ጨው በስቶበት ሲመጣ ምንድነ ይሄ ጨው ብዬ ባለቤት ነው የምቆጣው ምንድነ ይሄ ጨው ብላ እሷ ደግሞ ትቆጣለች ብቻ ታስተካክሎ ይመጣል ማለት አልገባም እዛ ውስጥ እሷን ነው የምናገረው በእሷ በኩል ሁሉ ነገር የሚፈጸመው ልጆቻችሁን በጣም ባጉል ስራት የምታሳድጉ ካላችሁ ተመለሱ የእኔ ልጅ እኮ አለች አንዲት ሴት ነቀች አታረገውም አለች ጌታዊ ማርክሽ ታድለይሻል ጎበዝ ነቅች አታረገውም ጎበዝ በጥሩ ሁኔታ እያሳደግሻት ነው ያለሽው በኋላ ሄዳ ባሏን በቴስታ ትመታልሻለች ምናምን አቅርቢልኝ ስላት ራሳት አቅርብም ትለዋለች የተለመደችውን ቤት ውስጥ እኮ ነው የሚማሩት እኛ ጋ ነው የሚማሩት እኛ ጋ ነው የሚሰለጥኑት እኛ ጋ ነው እግዚአብሔርን መምሰል የሚማሩት ቤታችን የሙሉ ጊዜ አገልጋዮች በዚህም ቀኑ ሙሉ ማብራት ይቻላል ወይም ፕሮግራሙ በሙሉ ማብራት ይቻላል አንድ ነገር ብቻ ነው የምናገረው እኔ በምድር ላይ ካለ የስራ ዘርፍ ሁሉ የመጨረሻ ትልቁ የሙሉ ጊዜ አገልግሎት ብዬ ነው ማም ያው እኔም ብየብያ ቅቶይ ነው ብያቸዋሉ ስላልፈቀደ ነው ስለዚህ እሱን በርቀት እያየውት ነበር አልሆንም በቃ እንግዲህ እግዚአብሔር ከዚህ በኋላ ያመጣ ይሁን አላቅም እንግዲህ የእሱ ስራ አይታወቅም ግን ሙሉ ጊዜ ከሙሉ ልብ ጋር ሲሰጥ ነው ብዙ አገልጋዮች በዚህ ዘመን ጊዜያቸውን ይሰጡና ልባቸውን ለራሳቸው ነው እና በጣም ብዙ የሚያሳዝኑ ነገሮች ቸርች ውስጥ ትሰማላችሁ ብዙ አገልጋዮች ቸርች የማይመጡ አገልጋዮች ብዙ ናቸው እንደም አንድ ቸርች አንድ ሰው ምን አለኝ አገልጋዮቹ አይመጡም አለኝ በተለይ አንደኛው የደሞዝ ቀን ነው የሚመጣው አለኝ የደሞዝ ቀን ማለት እሱ የቸርች ጦረተኛ ይባላል ሙሉ ጊዜ አገልጋይ ይባላል ብዙ አሉ የሙሉ ጊዜ ልብ አድራቂዎች ምናምን አሉ እና ሙሉ ጊዜያችሁን ለመስጠት የምታስቡም ካላችሁ የእግዚአብሔር ቃል እንዲህ ይላል ቸል አትበሉ አገልጋይ ከሆናችሁ ቸል እንዳትሉ እግዚአብሔር ቸልተኝነት ነው የሚጠላው ለምብላችሁ ሁለት ቦታ ቃል ኤርሚያስ 46 10 ላይ የእግዚአብሔርን ስራ በቸልታ የሚያደርግ እርጉም ይሁን ይላል እማይሰራ አይደለም የሚለው በቸልታ የሚያደርግ ነው የሚለው ከዛ ሁለተኛ ዜና 2911 ላይ ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ እግዚአብሔር መርጧችኋልና ቸል አትበሉ ይላል የማያገለግሉ እርጉም ይሆኑ አይልም ቸል ብለው የሚያገለግሉ ነው የሚለውና ቸልታን ከህይወታችሁ አስወግዱ ሙሉ ጊዜ አገልጋዮች ወይም ደግሞ ጊዜያችሁን ሙሉ ጊዜ ለመስጠት የምትዘጋጁ የምታስቡ ወጣቶች ይህን ነገር ብቻ አስቡ አልፈዋለ ሶስተኛ ትንሽ ጠፍቼ መጣው አንደኛ ያልኩት ለምንድነው ነው የምንሰራው እግዚአብሔርን በስራ እንድንመስለው ሁለተኛ መለኮታዊ ትእዛዝ ስለሆነ ሶስተኛው ደግሞ እግዚአብሔር ለሚሰሩ መከናውንን ስለሚሰጥ ነው ሶስተኛ ነው የመጨረሻው ነው እኛ ከሌላው ሰው በምን እንለያለን ቢባል ሰው ሁሉ ይሰራል እኛ ምንሰራለን ነው የእኛ ስራ የሚለየው ቢባል እኛ እንደ ክርስቲያን እየጸለይን ነው የምንሰራው እግዚአብሔር ደግሞ የእጆቻችንን ስራ ይባርካል የተለየ የምንሆነው እግዚአብሔር የእኛን የእጅ ስራ ስለሚባርክ ነው ቅድም ፓስተር ስትናገረው ነበረ ነህሚያ ምንድን ያለው የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን ስራ ከማ ከኛ መከናወን ከማ እግዚአብሔር መከናወን እንደሚሰጥ ሌሎች ብዙ ቃሎች አሉ አሁን አልላቸውም እነሱ ጊዜ ለመቆጣል አንድ ግን አጭር ምሳሌ ነግራቸዋሉ ሉቃስ አምስት ላይ የአሶቹ ታሪክ አሳ በዛበት ታሪክ እዛ ላይ ምን ይላል ደቀ መዛሙርት ለሊቱም በሙሉ አሳ ሲያጠምዱ አድረው ምንም አልያዙም ነበረ ጌታ መጣ ጀልባዋን ፈቀቅ አድርጉልኝ አለ አስተማራቸው አስተምሮ ጨረሰ ከዛ ጴጥሮስን ጀልባችሁን ወደ መሀል ፈቀቅ አድርጉና አሁን መረባችሁን ጣሉ አለው ከዛ ጴጥሮስ ጌታ ሆይ ለሊቱም ሙሉ ስንደክም አድረን ምንም አልያዝንም አለና ነገር ግን በቃሎች መረቡን እጥላለው አለ መረቡን ጣሉ እጅግ ብዙ አሳ ያዙ መረቡ መቀዳደድ እስከሚጀምር ድረስ ታንኳ መስጠም እስከምትጀምር ድረስ ሌሎችን እርዳታ እስከሚጠሩ ድረስ ብዙ አሳ ይዘው ወጡ ይላል ምንድን ነው እዛ ጋር ያለ ትምህርት ቢባል እግዚአብሔር ዛሬም የሚባርከው የእጆቻችንን ስራ ነው አሁንም በመረቡ ነው ሚራክል ፊሽ የሚባል የለም ጌታም ተናገረ አሶቹም ራሳቸው አውቀው እየዘለሉ ጀልባ ውስጥ ገቡ በጣም እስከሚሞሉ ድረስ ገቡ ተብሎ አልተጻፈም አሁንም በመረቡ አሁንም በጀልባ አሁንም በጉልበት የሚባርከው የጅንስ ነው የሰማይ ወፎችን ተመልከቱ አይዘሩም አያጭዱ ሚልና የሰማዩ አባታችሁ የኛ ማለት ነው የመገባቸዋል ይላል አባታቸው አይልም እግዚአብሔር የወፎች ፈጣሪ የኛ አባት ነው አባታችሁ ይመግባቸዋል ይላል ምን ማለት ነው ምግቡን አቬለብል ያደርገዋል ማለት ነው እንጂ በየጎጆ ያደርሰዋል ማለት አይደለም ምግቡ አቬለብል ነው ወፎቹ ደግሞ ምን ያደረጋሉ እየሄዱ ይላቅማሉ እንደሱ ነው ስራ እኛ በምንሰራበት መስሪያ ቤት በረከቶች ነን ወገኖች ሁልጊዜ የምጸልየው ጸሎት እግዚአብሔር ሆይ የቸርች አባል የመስሪያ ቤት ባልደረባ እንዳታረገኝ ብዬ ነው የምጸልየው ቸርችም ተጽዕኖ ማመጣ አገልጋይ መስሪያ ቤቴም ለውጥ ማመጣ ዝም ብሎ ተሰብሳቢ ጀሌ ቁጭ ብሎ እንቀላፍቶ ያለ የሚወጣ ሰው ሳሎን ተጽዕኖ ማመጣ ሰው ልውን ብዬ ነው የምጸልየው ለምን ጌታ ከኔ ጋር አላ ማስረጃ ዮሴፍ ይሄ ዘፍጥረት ምስት እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው እስቲ ስለ እኔ በሉ በደንብ በሉ ስለ እኔ በሉ ስለ እናንተ የናንተን ቤት የናንተን ጎረቤት የናንተን ዘመድ የናንተን አገር የናንተን ጓዳ ይባርካል እግዚአብሔር ስለ እናንተ እግዚአብሔር የፖቲፋራን ቤት የመባረቅ እቅድ የለውም ፕላኑም ላይ የለም ስለ ዮሴፍ ዮሴፍ የገባበት ገባ የፖቲፋራ የቤቱ የውስጥም የውጭም ተባረከ ይላል ክብር ለጌጣ እኔም በዘመን ይህን አይቻለሁ አንድ ጥቂት ነገር ለመስክርላችሁ በእግዚአብሔር ፊት የመሰክራሉ አልዋሽም ጳውሎስ እንዳለ በፍጹም ለእግዚአብሔር ክብር ነው ይህን የምናገረው ከማንም ክብርን አልፈልግም እኔ ደግሞ ከሰው የሚመጣ ክብር ምንም አይጠቅም ይጥላል ሰው ዛሬ ያከበራችሁ ሰው ነገር ይጥላችኋልኩ ምንም አይጠቅምም ስለ ጌታ ክብር ነው ማወራላችሁ ይህን ጉዳይ ብዙ አውሮቸው አላቅም ዲስ ስ ባለፉት አንድ ወር ምናምን ነው ማውራት የጀመርኩት ለምን እንደሆነ አላቅም ከዚህ ትምህርት ጋር ተያይዞ ነው እሱን የምናገረው አንድ ዩኒቨርሲቲ ውስጥ ሰራ ነበር አጭር ነገር ነው ምንገራችሁ ዩኒቨርሲቲ ውስጥ ሰራ ነበረ ዩኒቨርሲቲ ሆስፒታል ነው ፕሪፋብ ኮንቴይነር ናት ያለችው የአይን ክፍሏ ማለት ኮንቴነር ቆንጆ ኮንቴነር ኤል ሼፕ ኮንቴነር ናት ውስጡ በደንብ የተሰራ ማለት ነው አንድ ዶክተር ይገባል ሁለት ነርስ አለ አንድ በሽተኛና አንድ አስተማሚ ሲገባ ክፍሏ ልትፈነዳ ነው የምደርሱ ትንሽ እየ ስለሆነች ማለት ነው ጭነቅነቅነቅነቅ ትላለች ብቻ ጌታ በልቤ ያስቀመጠና ለምን እስከ መቼ እዚህ እንሰራለን እና የተሻለ ትልቅ ቦታ መኖር አለበት ብዬ በኋላ ሳጣይ ጌታ መራኝ ብቻ ለምን ፕሮፖዛል አልጽፍም ብዬ ፕሮፖዛል ጻፍኩ ማለት ነው ያኔ ሀኪም ሆኜ የተመደብኩበት ጊዜ ነው ፕሮፖዛል እንዴት እንደሚጻፍ አላቅ ምንም እውቀቱ የለኝም እየጸለኩ ስለማላቅ እየጸለኩ ነው ምሰራው በኋላ እኮ ማስተርስ ይቻላል ምንም አልሆነ ለፕሮጀክት ማኔጅመንት ማስተርስ ሰርቻለሁ ግን ከሱ በኋላ ምንም የሆነ ነገር የለም በማላቅበት ሰዓት ጌታ ከኔ ጋር ሆኖ የሆነውን ነገር ነው ምነግራችሁ ስለዚህ ክብሩ ለሱ ነው ምላችሁ ለዚህ ነው እና ብቻ ጌታ ምሪት እየሰጠኝ አንድ ስድስት ፓርቶች አሉት እንትኑ ፕሮጀክቱ የመጀመሪያው ህንፃ ነው ህንፃውን መጥቼ ጎበኘው ጥቁር አንበሳ ጎበኘው አለርት ጎበኘው እንዴት እንደሚሰራ ኦፕሬሽን ቲያትሩ ምናምን ምናምን ከዛ ፈርኒቸሩን ደግሞ እዛ ዳን ቴክኖግራፍ ቴጄ እያንዳንዱን ፈርኒቸር አውጥቼ ዋጋውን ጠይቄ ምናምን እንደሱ ሰራው ማለት ነው ኢኩፕመንቶቹን መሳሪያዎቹን አቃቸዋሉ እነሱን ሞላው የአይን መነጽር መነፅር እንዴት እንደሚመረት የምስራች ምናምን የሚባል ሴንተር አለ አራት ኪሎ አካባቢ እዛ ገብቼ እያንዳንዱ መቆረጫውን ምናምኑ ፊት ማድረጊያውን ሁሉ ጠይቄ ዋጋውን ጠይቄ ስሙን ጠይቄ ሞልቼ ወጣው አይን ጠብታ ማምረቻውን አይ ጠብታ ማምረቻ ቦታ ሄጄ ጠይቄ እሱንም መጣው ከዛ የቲችንግ ፋሲሊቲዎቹ ላይብረሪ ኦፊስ ላቦራቶሪ ምናምን የሚባለውን ነገር ተሰራ ማለት ነው እንደዚህ ትልቅ ንፃ ነው የሰራውት ነገር ራሱ ፍሬ ይኖረ አይኖረ አላቅ በቃ እየጠየቅኩ እያነበብኩ ነው የሰራውት ቅድም እንዳልኳቸው ስለማላውቅ እጸልይ ነበር ሳላውቅ በጉልበቴ ነበር ካወቅኩ በኋላ በጭንቅላቴ ነው ከዚ በኋላም ፕሮጀክት እጅ አዲስ አበባ መጣ እና ለፈረንጁ ፕሮፖዛል ሰርቼ ነበር ብዬ ሰጠሁት ከማገን የሰራው አለኝ ብቻዬን አልኩት አይሚን የረዳ አለኝ ጌታ አልኩት አህ ጋድ ሄልፕስ ኤቭሪዋን አለ እግዚአብሔር ሁሉንም ሰው ነው የሚረዳው አለኝ ማለት ካወቁ በኋላ እኮ ሰዎችን ኮንሰልት አረግ ነበር አሁን ምንም ስለማላቅ የሚጠየቀውንም ሰው አላቅ እግዚአብሔር ነው ይረዳኝ አልኩት ነው ሌላ ሰው የለም አልኩት ዋላ እንደዚህ አለኝ አይ ሃቭ ነቨር ሲን ሰች ፕሮጀክት ኢን አፍሪካ አለኝ አልኩት እንደዚህ ኮምፕሬንሲ የሆነ ፕሮጀክት አይቻለቅም አለኝ በኋላ ላይ ዩኒቨርሲቲው ፕሬዚዳንት ጋር ሄጄ ብሩን አግኝተናል የሆኑ ሚሊዮን ዶላሮች ነው ቦታ ስጠን ለሱ መስሪያ የሚሆን እዛ ዩኒቨርሲቲ ትልቅ ግቢ ነው ቦታ ስጠን ብየው እሱ ደግሞ እንደዚህ አለ ብዙ ሰው ይጭራል አንድም ነገር አምጥቶ የሚያቅ ሰው የለም አለኝ አለት አልኩት የሚጽፉ ፕሮፌሰሮች አሉ አለኝ ማናቸውም ግን ምንም አድርገው አያውቁም አለኝ በኋላ ላይ በብነ ተጽፎ ስሜዛ ላይ ተሰቀለ ጌታ አሁን ምን ስላደረቁ መቼም የስጋ ለባሽ ስም ነው እንጂ የሚሰቀለው እኔ ምን አድርጌ ነው ስሜዚ ላይ የሚለጠፈው አልኩኝ ትክክለኛው ቢሆን ኖሮ በኢየሱስ ክርስቶስ በነገስታት ንጉሥ እርዳታ የተሰራ ነበር መሆን የነበረበት እንደነገርኳችሁ ከዛ በኋላ ሰው ሁሉ ጊዜ አንስቶ ያንን ሲነግረኝ በእውነት እኔ አደለሁም እኔ ለምልክት ነው የቆምኩት እግዚአብሔር የሰራው ነው ምለው በእውነት ቅድም እንደነገርኳችሁ ከዛ በኋላ ተምር ያለው ምንም ግን የሆነ ትልቅ ነገር የለም ምንም በማያክሰው ማለት እኔ አይኑን ህክምናውን መርፌ ምናምን መቅደድ መስፋቱን ነው የተማርኩት ፕሮጀክቱን ላላቀውም ጌታ መስራት ከፈለገ ዮሴፍንም ጠቅላይ ሚኒስቴር ያደርጋል ያለ ትምህርት የት በተማረው ነው ዮሴፍ ጠቅላይ ሚኒስትር የሆነው አሁን ዘ ቢግስት አይ ሴንተር 15 ሚሊዮን ህዝብ የሚታከምበት 25 ሀኪሞች የሚሰሩበትና የሚማሩበት ቦታ ነው ክብሩን ሁሉ ጌታ ይውሰድ አሜን እግዚአብሔር በእኛ ይሰራልላችሁ በእኛ ይጠቀማል በደካሞች ይጠቀማል አላቀማትበል አልችለውም ማትበል በቅግባል እያጻለይክ ሞክር እንደዚህ አይነት ነገር አይቻላቅም ትባላለ እሱ ሲያደረገው ማለት ነው አንዳንዴ ደግሞ እሱ እግዚአብሔር ለምን እንደዚህ እንደሚያደርገው አላቅ ክብሩን ራሱ ብቻ እንዲወስድ ደካሞችን ይመርጣል እስራኤል ውስጥ እኮ ከጎልያድ ጋር የሚጠጋጋ ከፍ ያለ ሰው ሶስት ሜትርን ባይሆነ ሁለት ከሰባ ምናምን የለም እንዴ እግዚአብሔር ዳዊትን ጩጭን ን ዳዊት የመረጠው ለምን ክብሩን በእሱ ሊገልጥ እንደዚህ ነው እሱ ክብሩን የሚገልጠው ታዲያም ቤት ላይ ሁሉ ጊዜ ሰክሰስ የለም አንዳንዴ ደግሞ ግጭት አለ አንዳንዴ ደግሞ መሰሪያ ቤቱን መሰሪያ ቤት ያደረገዋል የት ነው የምትሄደው ሲሉ መሰሪያ ቤት መሰሪያ አፍንጫ ያወጣልል እየተመወረድ ምድነው አዝተዚህ ነግራቸዋሉ አንድ ጊዜ ምድነው ዝብላ አፍን የምትከፍተው ተብያቃለሁ ስብሰባ ላይ እኔ የሚያክል ትልቅ ሰውዬ ማለት አፍን አይባልም እንደዚህ ያውም ጓደኛ ታናሽ መዋረድም አለዛ መሰራት እዛ ብርሃን የምትሆነው እዛ ነው ጨው የምትሆነው እዛ ነው የምትታገሰው እዛ ነው ትግስት የምትማረው ቢሮ ነው እዚህ የምትማረው እኮ ላቦራቶሪው እኮ መስሪያ ቤት ነው እዚህ እኮ ቴዎሪ ነው ላቦራቶሪው መስሪያ ቤት የተግባር ትምህርት ክብር ለጌታ ይሆን ስራ የሌላችሁ የመጨረሻ ስራ መስራት እየቻሉ አለመስራት ፍራስትሬት ያደርጋል ምክንያቱም የተሰራ ነው እንድንሰራ ስለሆነ ሳንሰራ ስንቀር እንቸገራል እናዚህ ውስጥ የስራ በሬ የተዘጋባችሁ አንድ ጊዜ አይናችሁ እግዚአብሔር አምላካችን ወይ በዚህ ውስጥ ስራ ያጡትን ስራ የሚፈልጉትን አንተ ስራ እንድትሰጣቸው እንጸለያለን። ለአንተ ክብር የሚሆን ለእነሱ በረከት የሚሆን ለሌሎች የሚተርፉበት ስራ የስራ በር እንዲከፍትላቸው በክርስቶስ ኢየሱስም ለመንህ እናመሰግናለን እኔን ስለምታደርግ አሜን እግዚአብሔር በር ይከፍታል ወጣቶች ያገኛችሁትን ነገር ስሩ ያገኛችሁትን ነገር ስሩ ትላንትና እንቁላል የሚሸጡ የነበሩ ሰዎች ናቸው ዛሬ ሪልስቴት ምናምን ምናምን ያላቸው እግዚአብሔር ዝቅ ያለውን ሰው ከፍ ማድረግ ያውቃል። በትንሹ የታመነ ሰው በብዙ ይሾማል አንድ ሰው እንዲህ ሚዲያ ላይ እንዲህ ሲናገር ሰማውኝ አንድ ቀን ፋብሪካ ውስጥ የሚሰሩ ሁለት ጓደኞች ነበሩ አለ ከዛ ወደ ቤታቸው ሲሄዱ አንደኛው ልክ ቤቱ ጋራ ሲደርስ መብራት እንዳልጠፋ ትዝ አለው ቢሮ መብራት ሳላጠፋ አለ እን ታዲያ በቃ ሰኞ ይጠፋል አለው እንዴ እስከዛ ሊበራ ብሎ ተመለሰ እየሳቀበት ያኛው ተመለሰ ገብቶ አጥፍቶ ሲወጣ ባለቤቱ አገኘው አ ድክም እስካሁን ሲለው አይ ሄጅ ነበር አለው ለምን መጣ ሲለው መብራት ላጠፋ አለው እዚሁ አካባቢ ነበርክ እንዴ ሲለው አይ ቤት ደርሽ ነበር አለ መብራት ልታጠፋ መጣ አለው የዛን ቀን አጫው ማለት ነው ከዛ በስንተኛው ቀን ሾመው የዚህ የዚህ ክፍል ኃላፊ እንድትሆን እፈልጋለሁ አንተ ለአንድ አምፖል እንደዛ ይሆንክ ንብረቴን ሁሉማ ተጠብቀልኛለ ብሎ ማለት ነው በጥቂቱ ስትታመን በብዙም ትደረጋለ ትሾማል ሁለት አጭር ነጥቦችን አንስቼ ይጨርሳሉ አንዳንድ ደቂቃ የመጀመሪያው ይሄ ስሩ ያለ እግዚአብሔር እራፉ ደግሞ ብሏል እግዚአብሔር ስድስት ቀን ሰራ በሰባተኛው ቀን አረፈ ጋድ ሬስትድ ማለት ሲድ ማለት ነው ደክሞት ዘሎ ምናምን ማለት አደለም መፍጠርን አቆመ ማለት ሲዝ ማድረግ ማለት ነው ረፍት ማለት ሰው እያረፈ እንዲሰራ የተፈጠረ ፍጥረት ነው እኛ ገር ዋና ችግር ባይሆንም በፈረንጆቹ አገር ወርኮሊክስ የሚባሉ ኦቨር ወርክ የሚያደርጉ በቀን 12 ሰዓት 14 ሰዓት 16 ሰዓት ከዛ በላይም የሚሰሩ ሰዎች አሉ እኛ ገር ብዙም ችግር አይደለም የፈረንጆ ችግር ነው በብዛት እኛ አይጠፋም አልፎ አልፎ ያለ ረፍት የምትሰሩ አቁሙ እድሜያችሁን ታሳጥራላችሁ ከልኩ አልፍ ብዙ የለቀመ አልተረፈውም ጥቂት የለቀመም አልጎደለበትም ነው መጽሐፉ የሚል ጥሩ ተኙ ቢያንስ ሰባት ሰዓት ተኙ የተለያየ ሰዓት ይባላል ሰባት ሰዓት ቢያንስ ተኙ በሳምንት አንድ ቀን ረፉ ከቻላችሁ ደግሞ በአመት ሁለት ሳምንት ሶስት ሳምንት ረፉ እግዚአብሔር ለወዳጆቹ ትጋትን ብቻ ሳይሆን እንቅልፍንም ሰጥቷል መዝሙር መቶ 27 ሄዱና አንብቡ እግዚአብሔር በእንቅልፍም የሚባርክ አምላክ ነው ሌላቸው እንቅልፍ የልብ ጤንነት ያመጣል የሰውነትን የመከላከያ ኃይል ይጨምራል እንቅልፍ የአእምሮን አምሮን ብራይት ያደረጋል ስትረስን ይቀንሳል አቴንሽንን ይጨምራል ሚሞሪን ይጨምራል የማስታወስ ችሎታችሁ ይጨምራል ለርኒንግ ካፓሲቲያችሁን ይጨምራል ቶሎ ቶሎ ይገባቸዋል በጣም አስፈላጊ ውሳኔ የምትወስኑት ከእንቅልፋችሁ ስትነሱ ነው ይሄ ኮንሽስ የሆነ አእምሯችሁ ለአንኮንሽስ አእምሯችሁ አቀብሎ ፕሮሰስ እያደረገ ያድራል ጠዋት ስትነሱ ብርት ይልላችኋል ታኛው ወጣቶች ቲኔጀሮች የሚያድጉት ሲተኙ ነው እኔ ልጄ ላስት ይር ማትሪክ ተፈትኖ ነበር እና ዛ ብዙ ችግር ነበር ልጆቹ ይደባደባሉ ማት ጣጣ ነበር እና ጠዋት ሲነሳ በደንብ ስላልተኛ አንዱ ላይ ሳየው አለ በቢና በሲ መካከል አጥቆር ያለው አለ ቢም አንተ በቢና በሲ መካከል ጠዋት ለምን ታጠቁራል አተኛም የውላችሁ እግዚአብሔር ሰውን ብቻ ሳይሆን ምድር እንኳን ትረፍ ብሏል ይገርማችሁ ስድስት ዓመት እርሻን ዝራ ስድስት ዓመትም ወይንን ቁረጥ ፍሬዋንም አውጣ በሰባተኛው ዓመት ግን ለምድሪቱ የእረፍት ሰንበት ይሁን በጣም የተረጋገጠ የምድሩ የሶይሉ ስትራክቸር ይስተካከላል ፔስት እነዚህ በሽታዎች በቃ መዝራት አቁመዋል ብለው ይጠፋሉ ፔስቶች ሁሉ እነዚህ ተባዮቹ ማለት ሶይል ስትራክቸሩ ይስተካከላል ምድር ስታርፍ ሁለተኛው ነው የመጨረሻው ጦረተኞች ለጦረታ ያቀረባችሁ እድሜያችሁ ከፍ ያለ ቅዱም እንዳልኳችሁ እንደኔ ደረስኩ ደረስኩ የሚላችሁ በዓለም ላይ የተለያየ የጦረታ እድሜ አለ 6 ስልሳ ሰባት አንዳንድ አፍሪካ ሀገራት አምሳ ሁሉም ያስወጥተዋሉ ዝርዝሩን አይቻለውም ምንም አይሰራላችሁ እሱ አዋጅ አዋጅ በመጽሐፍ ቅዱሳችን ላይ ጦረታ የለም ጡረታ የለም እን ባይል ር ኖ ንሽን ሪታርንት አዋጅ ጡታ ሙሴ ሙሉ ጊዜውን የሰጠው በ 8 ሙሴ የወጠው ነው እዚ ኦርደን የተደረጉት ከዛ በኋላ ነው ነፃ የሆነ በ አመቱ አለ ሙሴ በቃዴስ በርኔ በላከኝ ጊዜ የአርባ ዓመት ሰው ነበርኩ ዛሬ ለእኔ 8ያአምስት ዓመቴ ነው ለመውጣትም ለመግባትም ለመዋጋትም ጉልበቴ እንደዛ እንደ አርባ ዓመቱ ዛሬም አዲስ ነው አለ የሚያለበልም እግዚአብሔር አለ የሽማግሌ ስብከት ካላላች እግዚአብሔር በ16ድስት ዓመት ልጅ ይሰራል ማንም ታናሽነትን አይናቀው ተብሎ ተጽፏል ደግሞ በሰማንያ ዓመቱን ሙሴ ይሰራል ሁለቱም ልጆቹ ናቸው ዘካርያስ ትዚላችሁ ከሆነ መልአኩ ጋር ገብቶ መልአኩ መጥቶ ሲያነጋግረው ልጅ ትወልዳለ አለው ከዛ ያለው ነገር ትዚላችኋል እኔ ሽማግሌ ነኝ ሚስቴን በድሜዋ እርጅት አለች አለ ምን ትሰራለ ታዲያ ዚህ ሲባል ላጥን መጥቼ በሽምግልና አዎ ሽምግልና ይጣጠናል ሮናልድ ሬገን በ73 አመታቸው ነበረ የአሜሪካ ፕሬዚደንት የሆኑት ዊንስተን ቸርችል በ76 አመት የእንግሊዝ ጠቅላይ ሚኒስትር ሆነዋል ሮበርት ሙጋቤን ታቃላቸው ከዙፋን ወደ መቃብር ነው ሄዱት ቀጥታ እሳቸውም እየመሩ ነበረ እግዚአብሔር በትልልቅ ሰውም ይሰራል ስለዚህ እንደ ድሮ ስምንት ሰዓትም እንኳን መስራት ባንችል የምትችሉትን ነገር አድርጉ ሂዱና መቄዶንያ ጠይቁ ሆስፒታል ሰዎችን ይጠይቁ ቸርችኑ አገልግሉ ምን ስራ ማግዘው ነገር በሉ ቤት ዝንብላችሁ አትቀመጡ ትልልቅ ሰዎች እዚ ፍጥረት ሁለት ሁለትን አንብቤ ነበር የጀመርኩት እግዚአብሔር በስድስት ቀን ሰማይና ምድርን መፈጠር የሚል ነበረ በዮሐንስ ስድስት 28 ልጨርስ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው ማመናው አላቸው እግዚአብሔር በፍጥረት ከሰራው የፍጥረት ስራና ጥበብ ይልቅ በልጁ በኢየሱስ ክርስቶስ የገለጠው ጥበብ ይበልጣል በእርሱ ስራ እኛ ሁላችንም ድነናል ክብር ለጌታ